ተመልካቾቼ እንደምን ዋላችሁ? ዛሬ በሌላ የምግብ ዝግጅት ይዤ ቀርቤያለሁ። ስለ ጻፋችሁልኝ ኮሜንት በጣም ነው የማመሰግነው። ላይክ እና ኮሜንታችሁን አታቋርጡ፣ ለኔ ስለሚጠቅመኝ እጅግ ነው የማመሰግናችሁ። ለኔ ይጠቅመኛል፣ የበለጠ ደግሞ እንድተጋና እንድሰራ ያደርገኛል። አመሰግናለሁ። ወደሚቀጥለው ወደ አዘጋጀሁት ስራ እንሄዳለን። መጀመሪያ እንደተለመደው ምን እንደሚያስፈልግ ነው ማሳያችሁ ማለት ነው። ቀደም እንደገለጽኩት በዛሬው ዕለት የገብስ ገንፎ ለመስራት ነው የተዘጋጀሁት። እንግዲህ ለመስራት የሚያስፈልጉትን ነገሮች እናያለን ማለት ነው። እና መጀመሪያ ራሱ ገብስ ዱቄት ያስፈልጋል። ማገንፊያ ድስት ያስፈልጋል። ሙቅ ውሃ የምንቀንስበት እቃ ያስፈልጋል። 3 እቃ እዚህ አለ ማለት ነው። ወደዚህ ስንመጣ ደግሞ ይሄ መመገቢያው ነው። በርበሬ ያስፈልጋል። ጨው ያስፈልጋል። ቅቤ ያስፈልጋል። እነዚህ ነገሮች ካሉን የገብስ ገንፎ መብላት እንችላለን ማለት ነው። እና አሁን ወደ አሰራሩ ነው የምንሄደው። ይሄ ገብስ በጥሬው የተቆልቶ የተዘጋጀ ስላልሆነ መጀመሪያ እናመሳለን። አንደኛ ስናምሰው ጣዕም ይኖረዋል። ሁለተኛ ደግሞ ስንሰራው ፍጥነት ይኖረዋል። ካልሆነ ይልቅ ዝም ብለን የምንሰራው ከሆነ ቀደም እንዳልኳችሁ ጣዕምም የለው፣ እንደገና ለማብሰል ብዙ ጊዜ ነው የሚፈልገው እና አሁን ስናማስለው ልክ የቆሎ ያህል የበሰለ ይሆንልናል ማለት ነው። እና ለሰስ ባለ እሳት እናምሰዋለን። መጀመሪያ ትንሽ እሳቱን ከፍ ነው የምናደርገው ቶሎ እንዲደርስልን ማለት ነው። ተመልካቾቼ ተመልሻለሁ። ቅድም ያው ገብሱን እያመስኩት ነበረ። አሁን አምሼ ጨርሻለሁኝ እና ይኸውላችሁ ከለሩ ልዩነቱ ሁለቱን አንድ ላይ እንድታዩት አደርጋለሁ። በዚህ መልኩ ነው በሰል የሚለው። ያልታመሰው ደግሞ ይሄን ይመስላል። መለየት እንዲመቻችሁ ነው የታመሰና ያልታመሰው። ዞሮ ዞሮ እኮ ይሄኛው ነጣ ብሎ የተቆላ ገብስ ማለት ነው በሀገራችን አሰራር። ይሄኛው ደግሞ ጥሬው ገብስ ነው እና ይሄንን አማሰን ከጨረስን በኋላ እንዲቀዘቅዝ እናስቀምጣለን። እዛ ለማጣፈጫ ያህል ጨው እንወስዳለን ማለት ነው። እና ጨውንም በግምት ነው የምንጨምረው። ጨው የሚበላ ጨው ላይ ጨምር ይችላል። ጨው የሚያስፈልገው ደግሞ እንዳስፈላጊነቱ ነው ሊጨምር የሚችለው። በደንብ ጨው እንዲዋሃድ ውሃው ላይ ነው የምንጨምረው ጨውን ማለት ነው። በግምት ነው የምንጨምረው። ያው ወጥ እንደምንሰራው በግምት፣ ብዙ ጊዜ በግምት ነው የምንሰራው ኢትዮጵያ። እኔም እንዳገሬ ነው የምሰራው እና ይሄ ነው ይበቃዋል ጨው። አሁን ከጨው ውሃ እንቀንሳለን እና ትንሽ እንዳይጓጉልብን በረድ እንዴ ያው የፈላው ውሃ ይቀነሳል። ከዛ በኋላ እሳት እንቀንሳለን ዱቄት ለመጨመር ስንል ማለት ነው። እና አሁን የታመሰውን ዱቄት እንዳስፈላጊነቱ እንጨምራለን። ይቀጣል። ተመልካቾቼ ያመስኩት ዱቄት ይሄው ቅድም አይታችሁታል። ፈላው ድስቱ ልጨምር ስል ስላልተመቸኝ በዚህ ሳህን መጀመሪያ ልገልጥ ብዬ ነው ቦታ የቀየርኩት ማለት ነው።
እሳቱን እቀንሳለሁ። ዱቄት እንዳስፈላጊ ነው። የሚበዛ መስሎ ከታየኝ ዱቄቱን እቀንሳለሁ። እየታየ ነው የሚጨምረው እንደ ውሃው። የገንፎ መጠን እንደ ተመጋቢው ፍላጎት ነው። ለብዙ ሰው ከሆነ ብዙ ይሆናል። ለአንድ ሰው ከሆነ ለአንድ ይሆናል። ለህፃናት ከሆነ እንደ ህፃናት ነው ሊዘጋጅ የሚችለው። እሺ አሁን እሳቱን ጨመር አደርጋለሁ። አሁን እሳት ቀንሳለሁ። በጣም ፈላ። ምክንያቱም ረጋ ብሎ ነው መብሰል ያለበት እና ድስቱ እንዳይጨመላለቅ እንዴ እንደ ልባችን ካደረግን ይበላሽብናል። መጀመሪያ እንደዚህ ዙሪያውን ነው ማማሰያ የሚመቻችሁን ማማሰያ ማምረጥ ይቻላል። ጠፍጣፋ ቢሆን ጥሩ ነው ለገንፎ። አሁን ማሸት እንችላለን ማለት ነው። እሳቱን በጣም ነው መቀነስ ያለበት። ምክንያቱም ልክ የእንፋሎት አበሳሰልን ነው ተጠቅሞ ገንፎ የሚበስለው እሳት በስቶ ሳይሆን። እንግዲህ ያው ክንድ ይፈልጋል። በተለይ ብዙ ገንፎ ሲገነፋ በጣም መታሸትና መላግ አለበት ነው የሚባለው። ይሄው ከለሩ ሁሉ ያምራል። በዛ ላይ ቅድም እንዳልኳችሁ ደግሞ ሲታመስ ይጣፍጣል፣ ጊዜም አይወስድም። በሰለ ማለት ነው። እንዲህ ካረግን በኋላ ትንሽ ውሃ ዙሪያውን ጣል እናደርጋለን። እንደ ገንፎ ውፍረት ነው። ምናልባት ዱቄት አንሶን ውሃው ቀጥኖ ከሆነ ትንሽ ትንሽ ውሃ እያደረግን እሳቱን አሳንሰን ነው የምናበስለው። ብዙ ውሃ የምንጨምር ከሆነ ገንፎ የበለጠ እንዳይቀጥንብን ማለት ነው ሳይበስል እና ይሄውና ውሃው የሚያንስ ይመስለኛል። እንዲህ እያየን ነው የምንጨምረው። ከዛ በኋላ ከዚህ ውሃው ከስር እንዲገባ ብድቅ እናደርጋለን እና ያዘጋጀነውን ማንኪያ ተጠቅመን ማማሰያው ላይ እንዳይቀር ማለት ነው፣ እኩል እንዲበስል እናደርግ። እዚህ ጋር እናስቀምጣለን። እሺ ክዳኑን እንከርናለን። አሁን እሺ ክዳኑን ከድኜዋለሁ። ለአንድ ለሁለት ደቂቃ እንቆይና እንከፍተዋለን ማለት ነው። ቆይታችን የውሃውን ብዛት ነው የሚወስነው። የጨመርነው የሙቅ ውሃውን ብዛት ነው የሚወስነው። ብዙ ውሃ መስሎ ከታየኝ የጨመርኩት ድንገት ዝርግፍ ብሎ እቆያለሁ በግምት ማለት ነው። ደግሞ ማየት ይቻላል እንደዚህ ከፍተን ማለት ነው። እና ውሃውን መጠጥ ካላደረገ መልሼ እከድነዋለሁ ማለት ነው። እና በደንብ እንዲበስል ነው የምናደርገው። ሌላው ሙቅ ውሃ ካነሰን እንጨምራለን። አሁን የምንጨምረው ለወደፊቱ ማለት ነው። ምናልባት ጨው የሚያንስ እንኳን መስሎ ከታየን ወይም ገንፎን ቀምሰን ጨው ካልተስተካከለ እዚህ ውስጥ ጨው እንጨምራለን ማለት ነው። እንደገና ማስተካከል ይቻላል። ምክንያቱም ጠብ አድርገን ውሃውን ባሸን ቁጥር ጨው እዚህ ገንፎ ላይ ሊዋሃድ ይችላል ማለት ነው። እና ያነሰ ከመሰለን እንደዚህ እንጨምራለን። አይችልም ገንፎ እና እሳቱን እንጨምራለን ማለት ነው። እንዲሞቅልን ውሃው ተመልሻለሁ። አሁን ይሄው ቅድም የጨመርኩት ውሃ መጥቷል።
አሁን ደግሞ አሸዋለሁ። እሳቱን እቀንሳለሁ ማለት ነው ሳሻው ነው። ምክንያቱም እየመጠጠ ነው። ዝም ብዬ ማሽ ከሆነ ቄጦ ሊይዝ ይችላል። አሁን ዱቄት አጨማመሬ ቆንጆ ነው ማለት ነው። ምክንያቱም አልቀጠነብኝም። ከቀጠነ ውሃ እየጨመርኩ ማብሰል አይመቸኝም። ግን ወፈር ካለ ትንሽ ውሃ ጠብ እያደረግን እንደቀድሙ ማብሰል እንችላለን ማለት ነው። እንግዲህ ይሄ እሹኝ ይላል። በጣም ክንዴ ይፈልጋል። ወደ ድስቱ ግድግዳ ነው የምታመጡት። በዚህ ኃይል ትይዛላችሁ። ይሄ እንደ እጀታ ያለው ድስት ቢሆን መልካም ነው የሚሆነው። ይላችሁ አሁን ተመችቶኛል እና እንደዚህ ለመላክ ማለት ነው። እንደዚህ ለመላክ ካልሆነ ያቃጥላል። እዩት አሁን እንዴት እንደሆነ ማለት ነው። እንደዚህ ሆነ። አሁን ይሄ ውሃ ሙቋል። ትንሽ ጨምራለሁ አሁን እና እሳት ያጣፍጣዋል። ማንኛውም ምግብ እሳት የሚፈልግ መብሰል የሚፈልግ ሁሉ ሲበስል ይጣፍጣል። አሁን ቀደም እንደነገርኳችሁ ይሄው ከስራ አድርጌ ያለው ይሄን ጭልፋ እንድናካረጋለሁ እንዲለቅልኝ። አሁንም እከርናለሁ። አላማው እንግዲህ ሲከደም ምንድነው ግጥም ይላል። እንፋሎቱ ራሱ በራሱ ያበስለዋል ማለት ነው። ተመልሻለሁ። እሺ አሁን ይሄን ይመስላል። አሁንም እንደገና አሸዋለሁ ማለት ነው። ይኸውላችሁ የውሃው ጥቅም ምንድነው? አንደኛ ማብሰል ነው። ሁለተኛ ደግሞ ያላለዋል። መጀመሪያውንም አላላት አይቻልም ማለት አይደለም። ውሃው ከበዛና ቅድም እንደነገርኳችሁ ዱቄቱ ካነሰ ይቀጥናል። ግን የወፈረ ገንፎ ውሃ እየተጨመረ እየታሸ በላላና በመጣ ቁጥር የመብሰሉ ምልክት ነው የሚሆነው። ምክንያቱም ብዙ አይስተነዋል፣ ብዙ ውሃ ጨምረናል። በጣም ነው የሚጣፍጠው። ስለዚህ አሁን ደርሶልናል እና አሁንም ይፈልጋል በተቻለ መጠን በጣም ማሸትና መደጋገም ያስፈልጋል ማለት ነው። ቤት ስትሰሩ ጣዕሙ እንዲጣፍጥና ጥሩ እንዲሆን ማለት ነው። አሁንም እንከርነዋለን። እሳቱን ጨምር አድርገን እሳት እንግዲህ ቋሚ አይሆንም ማለት ነው። በቃ አሁን ተመልሻለሁ። በቃ አሁን ስናምዩት በጣም ነው የበሰለው። በጣም ነው ያሸሁት። ይሄኛው እዚህ ጋር ዳሩ ጋር ከመብሰሉ የተነሳ ነው። ልክ እንደ ቂጣ እዚህ ጋር እንትን ይላል። ስትፈልጉ ማንሳት ትችላላችሁ። ምንም ችግር የለውም።
ተመልከቱ እንግዲህ ይቺ ከስር ያለው እኮ ድስቱ ስለሚለቅ ነው ስለማይዝ ነው እንጂ አንዳንድ ድስት ቢሆን እንቅ አድርጎ ይዞ እንደዚህም ብድግ አይልም። አሁን በደንብ በስሏል። በቃ መገልበጥ ነው የሚቀረን ማለት ነው ወደ እቃው። መጀመሪያ ግን እንደ ቅድሙ ከማማሰያው ማስለቀቅ አለብን። ተመልካቾቼ ተመልሻለሁ። አሁን በስሎ የተዘጋጀውን ገንፎ መብሊያው እቃ ላይ ዘርግፌዋለሁ፣ አስተካክለዋለሁ ማለት ነው። እና እጄን ታጥቤያለሁ። በእጅም በማንኪያ ማድረግ ይቻላል። እና ትንሽ ቅቤ እናደርጋለን እንዲለቅ ማለት ነው። እጄም ላይ እቃውም ላይ እንዳይለበት መጀመሪያ ሳህኑ ላይ ቅቤ ጨምሬያለሁ ማለት ነው። እና የፈለገ ሰው በእጁ ማስተካከል ይችላል። ይጠበቅ እና መሀሉን ቅቤ ነካ እያደረኩ ቅቤ ትንሽና ያለቀ ስለምጠቀምበት ነው እንጂ ብዙ ቅቤ ቢሆን ከዋናው ቅቤ የተነከረ ገንፎ ላይ ማንኪያው አይገባም። ቅቤውን እንዳያበላሽብን ያው ታውቁታላችሁ። እና ይሄ ከስር እቃው ድረስ ነው የማደርገው፣ ምክንያቱም ከላይ ከሆነ አይመችም ማለት ነው። በስመ አብ ሲያዩት እንዴት እንደሚያምር። ገብስ የእህል ንጉስ ነው ይባላል አይደለ? በጣም ጠቃሚ ነው በዚህ መልኩ ስንበላ። በሌላም ቢሆን ገብስነቱ በራሱ ተወዳጅ ነው ማለት ነው። አሁን በርበሬ እንጨምራለን። ቅቤ ከጨመርን በኋላ ቅቤም እንዳስፈላጊነቱ በርበሬ እንዳስፈላጊነቱ ነው። እንደ ተመጋቢው ነው። ምን ጊዜም ቢሆን ምግብ እንደ ተመጋቢው ነው መመገብ የሚችለው። ይጣፍጠዋል፣ ማይጣፍጠዋል፣ የሚወዳል፣ ማይወዳል እንደ ፍላጎቱ። ይኸው ከዛ በርበሬ እንግዲህ እኔ ስለምበላ እንደምፈልገው ነው የማደርገው። እኔ በዛ ሲል እወዳለሁ። ይኸውላችሁ በጣም ቆንጆ ነው። በቃ ካሁን በኋላ ተዘጋጅቶ ይሄን የተጠቀምንበትን እቃ ወደ ሌላ እንወስድና ምክንያቱም ስንበላ በአይናችን ንጹህ ነገር ስናይ ጥሩ ነው። እዚህ ቅቤው በርበሬው ምናምን ደስ አይልም። አሁን ይሄን ይመስላል። እበላለሁ ማለት ነው። አቀምሰዋለሁ። ይኸውላችሁ ቅቤው ቀልጧል። እንግዲህ ቅቤ ገንፎ ስንበላ ያበላል መንገድ አለ። አሁን ዝም ብለን እዚሁ በማንኪያ ቆረስነው ላይ ለብዙ ጊዜ ብንበላ ውስጥ ያለው የሚያቃጥለን ነገር እንትን ይላል። የበረደው ነው እንዲህ ያደረገን የምንበላው ማለት ነው። ደግሞ በሚቀጥለው በዚህኛው በኩል እንበላለን። ዙሪያውን መብላት ይቻላል ማለት ነው። እና ይሄን ይመስላል እንግዲህ ተመልካቾቼ፣ በጣም አመሰግናለሁ። ደህና ዋሉ።